ሰላም ለእናንተ የኔ ፕሮግራማችን ተከታታዮች ይህ የመዳን ቀን የተሰኘው ሳምንታዊ ቴሌቪዥን ፕሮግራማችን ነው እንደምን ከርማችኋል ዛሬ ደግሞ ካለፈው ሳምንት የሚቀጥለውን የፓስተር ዳንኤል አለማየሁን ተከታዩን ክፍል ይዘንላችሁ ቀርበናል እስከመጨረሻው እንድትከታተሉ በእግዚአብሔር ፍቅር እንጠይቃችኋለን ጌታ ይባርካችሁ አሁን በዘመናችን በእኛ ትውልድ መጽሐፍ ቅዱስ አይደለም ትልቅ ስፍራ የሚሰጥ ምናልባት ገድሎች ይሆናል ምናልባት ስንክሳር ወይም ደግሞ ሌላ ተረፈ መጽሐፍት ይሆናል ግን ትልቁ ዋናው የእግዚአብሔር ሐሳብ ቅዱሱ ከማንም በላይ ስልጣን ኃይል ትልቅ የእግዚአብሔር መንፈስ ያለበት ቅዱስ መጽሐፍ እና ይሄ መጽሐፍ ላይ እያነበብን መጽሐፉን እያነበብን ስንመጣ ዓላማችን አሁንም ከውስጥ አሁንም ድረስ እንግዲህ አሁንም ድረስ ያልኩበት መጣ እኛ ኦርቶዶክስ ነን ኦርቶዶክስ ከመጀመሪያው ከጥንቱ ሳይበረዝ ሳይቀነስ የሐዋርያትን ትምህርት ተምራለች ከዛ በኋላ ማስተላልፋለች ከሂደት በኋላ በልዩ ልዩ ታሪኮች በልዩ ልዩ ሁኔታዎች አጋጣሚዎች መንፈሳዊ ተጽዕኖም ያመጣ ከእግዚአብሔር ቃል ውጪ የሆኑ ግድፈቶች ስህተቶች የሰይጣን ስራዎች እየተጨመሩ አበላሹት ነው የኛ አቋም ይሄ ስለዚህ በዛች በገባን ነገር ለሚያስተምሩን ካህናት ሊያስተምሩ ለተቀመጡ አባቶች ለምንድነው መጽሐፍ ቅዱስ የሚለውን ብቻ ማታስተምሩን ይሄንን ለምንድነው ማትነግሩን ነው የኛ ሐሳብ የነበረ እንግዲህ ይሄንን በራሳችን ባለንበት በዛው በኦርቶዶክስ ውስጥ ሆነ ምክንያቱም እኛ ሌላውን አናቅ ጴንጤም ጋር ይጃላቅም ያኔ ጴንጤም ማላቅም ከትምህርት ቤት ከ12ኛ ክፍል ጨረስ ውጤት አመጣው ኮሌጅ ገባው ግራጁዌት አረብ በዛ ግራጁዌት ታረግ ያኔ ስራ ተመደብ ያለሽ ስራ ተቀጠሩ እዛ ውስጥ ሆኜም ያው መጽሐፍ ቅዱስን ማንበብ ቀጠለ መጽሐፍ ቅዱስን ያነበብኩ በመጣበት ጊዜ አጠገቤ ያሉትን ከኔ ጋር ግራጁዌት ያደረጉትን አብሮኝ ነበሩ ከኔ ጋር የተመደቡ አብሮ የሚሰሩ ጓደኞቼ ኮሌጅ ማቃቸው ካምፓስ ማቃቸው ልጆች ለምንድነው በትርፍ ሰዓታችን መጽሐፍ ቅዱስን ማናጠናው ለምን በትርፍ ሰዓታችን የእግዚአብሔርን ቃል አንነጋገርም ምንድነው የሚከለክለን ጠቀሜታው ይሄ ነው ከዓለም ከስጋ ስራ ከወጣትነት ምኞት ካልባሌ ቦታ ከመዋል ስጋዊና ነገራዊ ክፉ ሐሳብ ከመጫወት አንደበታችን ከመረክስ ለምን የተቀደሰ ጊዜ አናወስድም ጥሩ ይት ለምን አንወያይም ብለን በመሳ ሰዓት በትርፍ ሰዓት እዛው እኔ ቢሮ ውስጥ ነበር የምሰራው የክፍል ኃላፊ ነበርኩ እና ያ በስራ ዓለም ያለው እኛ የሻሁን በአሁኑ አታስቢ በኦርቶዶክስ ውስጥ ሆነን እኛ ፉል ታይም ማለት ቄሶች ብቻ ነው ለኛ አይሽ ፉል ታይም ቄስ ነው ፉል ታይም የሚሆን ወጥቶ የማገልገል ፓስተር ሆናለሁ ብሎ የማሰብ ብልጭም ብሎልኛ ያቅም ጀስት ምርትሽን እየቀጠልሽ ስራሽን እየሰራሽ እግዚአብሔርን እየተከተልሽ ህይወትሽን መምራት ነው ግን ይሄ መጽሐፍ ቅዱስን ያነበብሽው ስትመጪ እግዚአብሔርም በልጅነታችን በእኛ ውስጥ የሚያስቀምጠው ጥሪው ያደገ በውስጥሽ የበዛ የጨመረ ይመጣ ይሄ የኛ ፍላጎት የእግዚአብሔር በጎ ፍቃድ በእኛ ላይ ያለው ቸርነት በጎነት በእኛ ላይ ያለው ዓላማ ሊጠቀምብን ለሌላው እንድንተርፍ የሱ መሳሪያ እንድንሆን የወንጌል መልክተኞች እንድንሆን እሱ አስቦ የሚያመጣው መንገድ እንጂ አሁን የደረስኩበት አሁን ፓስተሮኛለሁ ሙሉ ጊዜን ማገለግለው አሁን እንግዲህ በኢቫንጀሊካል ቸርች ታክፈን ነው የምንኖረው ያ አንድ ቀን ማስበው አልመየውም አይገባኝም ነበር ለምን በኦርቶዶክስ ውስጥ ነው ያለነው ሙሉ ጊዜያቸውን ሰጥተው የሚያገለግሉ አስተማሪዎቹ ቀሳውስትና በዛ የሚያገለግሉ በቤተ መቅደስ ውስጥ ያሉ ሰዎች ናቸው ግን ይሄንን ነገር እነሱ ማድረስ ካልቻሉ እኛ በወጣቱ በግራጁዌት ፌሎውሺፕ ጀመርን ያ ሰዓት ያደገ እየጨመረ ቁጥራችን እየጨመረ ቢሮዋ ተጠበበች ቢሮዋ ስትጠብ
ዛፍ ስር ጥላ ስር ወጣን። ያ ሲጠብ ትልቅ አዳራሽ ወጣን። እየጨመረ እየጨመረ ሲመጣ ኦርቶዶክሶች ነን። አሃ በፍጹም ያን ጊዜ ዛውነን ገና ለኛም ደሞ የመውጣትም ኦርቶዶክስን የመቃወም ማርለም ፍላጎታችን ኦርቶዶክስ ከጥንት ከሐዋርያት የተቀበለችውን መሰረት ጠብቃ መሄድ አለባት። ወንጌል አደራዋን ጠብቃ መሄድ አለባት። ካህናት አስተማሪዎች ማንኛውም በመንፈሳዊ ዓለም የተሾሙ ሰዎች ጤናማው የጥንት አባቶች እንግዲህ የጥንት አባቶች ጀማሪዎች ሐዋርያት ናቸው። ታሪካቸው ደግሞ ሐዋርያት ሥራ ላይ ግብረ ሐዋርያት ሥራ ላይ አለን። የሐዋርያት ሥራ እኮ ምን ነው አዘ ሂስትሪ እንኳን ብንወስደው እኮ አክትስ የሚለው ነው የሐዋርያት ሥራ ነው። ስለዚህ እንዴት ጀመሩ የቤተ ክርስቲያን አባቶች የጥንቶቹ ሐዋርያት እነ ጴጥሮስ እነ ጳውሎስ እነ ዮሐንስ እንዴት ጀመሩ? ቤተ ክርስቲያን እንዴት ተተከለች? አስተምሯቸው ምን ነበር? ተጋድሏቸው ምን ነበር? በየቀኑ ለሚያጋጥማቸው ስደት መልሳቸው ምን ነበር? የስተት ትምህርት መጥቷል ኖስቲጂያንስ ግሪኮች አይሁዶች ይቃወማቸው ነበር። ከዛ በኋላ ደግሞ ጣዖት አምልኮ ማአት በቆሮንቶስ ሀገር በግሪክ ሀገር ሮማ ሀገር የተስፋፋ ነገስታት ይቃወም ግን ኦብጀክቲቭቸው ምን ነበር? በያገኙት አጋጣሚ ኢየሱስ ክርስቶስ በስጋ የተገለጠ አምላክ ከሱ በቀር ሌላ ማንንም ሊያድን እንደማይችል እንደማይቀየር እንደማይለወጥ እንደማይጨመርበት በሙሉ ድፍረት አስረግጠው ሳያመጫምጩ ሌላ ነገር ሳይጨምሩ ሌላ ታሪክ ሌላ ውስብስብ ነገር ሳይከቱ መዳን በሌላ በማንም የለም እንድንበት ለሚገባ ለሰው ልጆች ከሰማይ በታች የተሰጠ ሌላ ስም የለም። ሐዋርያ ሥራ ምዕራፍ 4 ቁጥር 12 ይሄን እኮ ተገርፈው ነው በዚህ ስም እንዳታስተምሩ ነው እንገላችኋለን ብለው ዛቻ ሰጠው ግን ኮምፕሮማይዝ አላረጉት። እነ ጳውሎስ በቆሮንቶስ ባደረጉት አጋንንት አስወጥተው የፋሚሊየር ስፒሪት በኋላን መጣበታለን እሱን አስወጥተው እስር ቤት እኮ ገብተው በስራቱ ምክንያት ፍርድ ቦታ ሲቆም ከዚህ ሰንሰለት በቀር ብሎ ቶሎ አሁንም ክርስቶስን ነው ሊናገር የሚሆን ሌላ የሚጨመር አንድምታ የለው መጽሐፍ ቅዱስ የመጽሐፍ ቅዱስ አንድምታው ኢየሱስ ክርስቶስ ይሄ ተዘንግቷል። ክርስቶስን ከመስበክ ክርስቶስን ከመተረክ የክርስቶስን ሥራ ከማጉላት ይልቅ በአብዛኛው ብዙ ቀናትን ስለ መላእክት ስለ ሰዎች ተጋድሎ ስለ ሰዎች ባህሪ ስለ ሰዎች ማንነት እንግዲህ ጻድቃን በሚል ስም ነው የሚነገረው። ይኖራሉ ጻድቃን ተጋድሏቸው ይጥፋ አይባልም። የነቢያትም ተጋድሎ አለ የነ ኤርሚያስ ተጋድሎ በመጽሐፍ ቅዱስ አለ። ግን ሰው ኤርሚያስን አይደለም ኦብጀክቲቭ የኤርሚያስ መልእክት እግዚአብሔርን ሰው እንዲከተል። ጳውሎስ ተጋድሎ አለ ተጋድሎ አልተረሳ። ግን የጳውሎስ ተጋድሎ ጳውሎስ ጋር እንድንመጣ አይደለም ክርስቶስ እንድናቅ አሜን የተሰቀለውን ክርስቶስን እንሰብካለን። ወንህነሰ ንሰብክ ክርስቶስሃ እንዘ ተሰቀለን እኛስ የተሰቀለውን ክርስቶስን እንሰብካለን። በኋላ እኮ ክርክር ሲመጣ አታድክሙኝ ተመልከች እንግዲህ ሐዋርያት ትምህርት ከክርስቶስ መስቀል በቀር አሁን መስቀል ሲል ደግሞ እንጨቱንም ማለታችን አይደል ክርስቶስ ለኔ ከተሰቀለበት የኃጢያቴን እዳ ከከፈለበት እሱ የኔን ሞት ከቀመሰበትና የኔን ውርደት በመስቀል ላይ ከተሸከመበት በቀር ክርስቶስ ከሰራልኝ ሥራ በቀር ሌላ ትምክህት ከኔ ራቅና እነዚህ ነገሮች በኦርቶዶክስ ውስጥ ደብዝዘው እንደውም ስፍራ የላቸው። ከልቤን ማውራሽ አሁንም ዚላለኝ አሁንም ቢረዱኝ እና ሚስ አንደርስታንድ ባያረጉኝ እኔ ኦርቶዶክስ ነኝ ብየንም ነው። ትግሉ ከስሙ ጋር አይደል ትግሉ ካስተምሮ ጋር ይሄ ሁሉ ህዝብ በደንብ አርጎ ዛው ቢማር ዛው በደንብ አርጎ ቢያዝ ክርስቶስ ብቻ ቢሰበክ ብዙ አገሪቱ የትናየት ደረጃ ተደርስ ነበር። እና እነዚህ ነገሮች ይሄ ብቻ አይደለም እኮ አስቲ አንቺም እንግዲህ ምናልባት ቤተሰቦችሽ በኦርቶዶክስ ከሆኑ ኢትዮጵያዊ ከሆንሽ በዚሁ ባህልና ትራዲሽን ካደግን በአዳም ልኮች እኮ አሉ ሰይጣናዊ ስራዎች እኮ አሉ ለነዚህ መሸፈኛ ምን ልንሰጥ? መጽሐፍ ቅዱስ እንደውም ብርሃን ወደም ጻፍ ቅዱስ ሰው ከመጣ ሰይጣንን ሰይጣን ብሎ ነው የሚጠራ።
ጥንቆላን ጥንቆላ ብሎ ነው በአዳምልኮን በአዳምልኮ በልሆር ከክርስቶስ ጋር ህብረት ይላል ሰይጣን ከእግዚአብሔር ጋር ምንም መጋጠም የለም ጨለማ ከብርሃን ጋር ጣዖት ከእግዚአብሔር መቅደስ ጋር ምንም አይጋጥም መልከቺ በአብዛኛው ህዝባችን እት ነው ክርስቲያን ነኝ ነው ምንለው በባህል ነው ግን በየቤቱ በአዳምልኮ አለ ነገ ባኖር አንዱ ጋር አለ ዘመድሽ ጋር አለ አያት ጋር አለ ቅድመ አያት ጋር አለ ማን ነው በአዳምልኮ ያልነካው ቤት በስመ ክርስትና ስለዚህ እነዚህ ነገሮች እንዲቆሙ እርስ በርሳችን መወያየት እንዴት እናርጋቸው ይሄንን ለቤተ ክህነት እንናገር ለአባቶች እንንገር የሚቀበሉን በዛ ሰዓት ትክክል ናችሁ ይሄ ነገር የምትሉት እንዳውም እኛ እናንተን ወደዚህ ማምጣት ሲገባን ከእናንተ ከህፃናቱ ከወጣቶቹ ይሄ መምጣቱ ትክክል ነው እና እኛ በጣም ዘግይተናል ያሉ በጣም በጣም አስተዋይ አባቶች አጋጠሙን በዛ ይገርምና ያን ጊዜ እንዳውም ይሄንን የምትሉትን እንድታስተምሩ ወጣቶቹን እንደናንተ ተምረው የተመረቁ በስራ ዓለም ያሉ በመስራ ቤት ያሉትን ሰዎች እንድታስተምሩ ምንና ፋሲሊቴት እናርግላችሁ አሉ። በኦርቶዶክስ ውስጥ ነው ማውራሽ ናዝሬት ውስጥ የተደረገ ነው። ይሄ እንግዲህ ናዝሬት ከተማ ውስጥ የተደረገ ነው። ለዚህ በዛን ጊዜ የቤተ ክህነት የመስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩ አቡነ ኒቆዲሞስ ይባላል። ልባቸው ቅን ገር አባት ናቸው። በጣም ሰፊ አመለካከት ያላቸው ሰው እና በትርፍ ሰዓት የብዙ ጊዜ ከሥራ ሰወጣ እዛው መቅደስ ውስጥ ለጸሎት ስለመሄድ አገኛቸው እና ከሳቸው ጋር የነበረን መቀራረብ የሚያዩት ባህሪ የሚያዩት በየቀኑ የሚያዩትን ለውጥ ሳይዩ ከደጃ መቅደስ ደጃ አንጠፋ ካውደ ምረት ደጃ አንጠፋ ከሥራ መልስ ወጣቶች ነን አልባሌ ቦታ መሄድ እንችላለን ገንዘቡ አለ ስር ትምርቱ አለ ዝናው አለ ቀላል ነበር ወደ ዓለም ለመሄድ እንዳውም የሚመቸው ዓለም ነበር በዛች ሰዓት በዛች ወጣትነት እግዚአብሔር ሲጠብቀን ከሥራ ውጪ ምን ሄደው አውደ ምረቱ ጋር በትርፍ ሰዓት ጧት በማለዳ ተነስተን ማስቀደስ ይሄንን ስለሚያቁ አቡነ ኒቆዲሞስ ስለሚያቁን ከዚህ በደንብ በሉሄንን ወጣቱንም ስለያዛችሁት ምሁሩንም ስለያዛችሁት የመንግስት ሰራተኛውም ስለያዛችሁ የትኛው ስፍራ እንስጣችሁ አሉን። እንግዲህ የመስራ ቤቱ ስደት ያጋጠመው መጣ በደርግ ጊዜ ነው። በደርግ ጊዜ ደግሞ ወንጌል መስበክ ክልክል ነው። ያ ቦታ ደግሞ የነበርኩበት መስራ ቤት ለወንጌል የሚመች አይደለም። ደህንነት ሰራተኞች የደርግ ደህንነት በብዛት ነበሩበትና አይወዱንም እኛን ማስጠንቀቂያ ሰጡኝ። አላቆምም አልኳቸው። የመጨረሻ ማስጠንቀቂያ በደብዳቤ ነው ሰጡ። እርምጃ ይወሰድባ ይሄን በታቆ እንደሌላ ነገር ነው የሚያዩት። ህዝብን ስራ እንደማስፈታ ሌላ ተልእኮ እንዳለው አርገው ነው ያዩት። እኛ ምንም ጀስ ሚሽናችን እንደውም ህዝቡ ጤናማ ሲሆን ሰክሮ አያመጣም መስራ ቤት በጧት ተነስተው ይሰራል ኢፌክቲቭ ይሰራል የስራ ተነሳሽነቱ ይጠቅማል ለሀገርም ይጠቅማል ሰው በጎ ሊነስ ሲኖር ይጠቅማል። ግን በዛ ሰዓት በነበረው ውስን ጠባብ አመለካከት ስደት ገጠመን። ቀጥታ ላቡነ ኒቆዲሞስ ነገርናቸው። ቅድስት ማርያም ካቴድራል አዲሱ ገና አልተጨረሰም ግን ኦሬዲ ስራ ጀምሯል። አሮጌዋ ትንሽዋ ነበረች እሷን ፈቀዱ። እዛ የሰራተኛው ማህበር ተብሎ ሰራተኛው ጉባኤ ተብሎ ነው የተጀመረው። እስከዛ ግን ጌታን መቀበል ምናም የሚባል ነገር የለም። ዝም ብለን ጌታን መቀበል የሚባለውን ቃላቱን ማናቀው እኛ መጽሐፍ ቅዱስን በገባን በጥሬው በተረዳነው ልክ ያንን መተግበር ስለ ጾም ከገባን ጾሙ ላይ ያለውን ጥቅሶች ትምህርቶች ላይ ማተኮር ስለ ቅድስና ከገባን የቅድስናን አስተምሮዎች መጽሐፍ ቅዱስ የሚለውን ብሉይም አዲስም የሚለውን ማተኮር ስለ ደህንነት ስለ ዘላለም ህይወት ማተኮር ነው። ስለ መንፈስ ቅዱስ ስራዎች ያ እዛ ላይ ማተኮር ጀም ያ ራሱ ወደ ወነተኛው ደህንነት ወሰደ። አሜን። ወነተኛውን ደህንነት በክርስቶስ በማመን እንደሆነ እየተረዳ ነው መጣ። በዚህ እንግዲህ ግዜ ከቤተ ክህነት ጋር የሚኖርሽ ልዩነቶች አለመግባባቶች ምን ያህል ሊሰፉ እንደሚችሉ መረዳት ይችላል። አሁን እንኳን እግዚአብሔር ይመስገን ብዙ ዋጋ ከፍለን
በእድርም በየሐዘኑም ቤት በየሰርጉም በየምጽዋ ማህበሩም እየገባን በማስተማር ኢቭን ቤተክነትን ጋር በመወያየት ያኔ ብዙ ውይይቶች ፍጭቶች ሁሉ ነበሩ። የሚቀበሉን አባቶች ነበሩ፣ የማይቀበሉን አባቶች ነበሩ። የሚቀበሉን አስተማሪዎች ካህናት ነበሩ፣ የማይቀበሉን ካህናት ነበሩ። ግን ግጭቱ እየሰፋ ዶክትሪኑ እየሰፋ ዶግማው ልዩነቱ እየሰፋ ሲመጣ ስደቱ እነሱ ያጠነ እኛ ደግሞ አንወጣም እለያዘን ኦርቶዶክስ ነን። አላማችንም ያን ወንጌልን ዘው መስበክ ወነተኛውን እግዚአብሔር ቃል በየገዳሙ ይሄድን ያልዞርንበት ገዳማት ይል ያልሄድኩት ከጥማታችን ብዛ ይገርማል። ሁሉ ኢትዮጵያ ውስጥ ያሉትን ገዳማት እዛ ሳምንት ወይ ሁለት ሳምንት ጸሎት ሳንጸልይ ጾም ሳንጾም አይቃወሙንም እዛውነና አሐሳውና በኋላ ግን ቃሉን እንናገራለን። ብቻ እግዚአብሔር ጊዜ ነበር ማለት ነው። በር ከፍቶልን ነበር እግዚአብሔር ህዝቡን ለማዳን። ይሄ ወንጌል ብርሃን ወደ ሀገራችን ወደ ህዝባችን የዋህ ህዝብ ነው ሰው ኢትዮጵያ ህዝብ ፈሪሃ እግዚአብሔር ያለው ቅን ህዝብ ማህበራዊ ነገሩ ይሉንታን ጠብቆ በሰላም መሄድ የሚፈልግ ነይትም ህዝብ ዓለም አለ። አዎ የሚያስተምረው ነው የጠፋው እንጂ ምንም ቢሆን እግዚአብሔርን ስም ይጠራ ህዝብ ነው። አሜን። እግዚአብሔርም ይፈልግ ነውና ይሄድን ያስተማርን ስንመጣ የተቃዋሚዎች ኃይል እየበዛ እንግዲህ የሰይጣን ስራ አልበለው። ምክንያቱም ጠንቋዮችን እንቃወማለን እዛው ውስጥ ደብተራ ካለ ዝም አንለው ገብቶሻል። ቃልቻ ጋር መሄድ ጨሌ መያዝ መናፍስ ጠሪዎች ደጋሚዎች እናምኖች ካሉ ትምርቱ ይቃወማቸዋል መጽሐፍ ቅዱስ ይቃወማል። ለነሱ ኮምፎርታብል ዞን አይደለም። ለዚህ እኛን በሌላ መንገድ መቃወማል። እንዲህ ይያለ ወንጌሉም አገልግሎቱም እየሰፋ ሀገር አቀፍ ፕሬስታውታል ሙቭመንት። አሜን። ኢት ኢዝ ጀስት አ ሙቭመንት። የሙሴ ጥሪ ሙቭመንት ነው። አይቋቋመውም ግብቶሻ ፈርዖን አይቋቋመውም የፈርዖን ጥንቋዎች አይቋቋሙትም የትውልዱ አመለካከት አይቋቋሙ ሙቭ የሚያደርግበት ጊዜ ነበርና በመላ ኢትዮጵያ እንግዲህ ከጠረፍ እስከ ጅጅጋ በዚህ እስከ ዲላ በዚህ እስከ ትግራይ ቦርደር በዚህ እስከ ሱዳን በቦርደር በሰሜኑም በደቡብም በምዕራቡም በምስራቁም በመሃልም ተጥለቀለቀ። በየ ሰንበት ትምህርት ቤት ውስጥ ሁሉ ተስፋፋ። እንዲህ ያለ እግዚአብሔር ቃል ያሰፋ ወደዛ ሳላቀው አገልጋይ የሆንኩ መጣ እና አገልጋይ መሆኔን ሳላቀው ነው አገልጋይ የሆንኩት ለማን እንዳላሰፋብሽ ሰፊ ነው ያልኩሽም ለዚህ ነው የቱን ጨብጬ የቱን እንደምቶ ግራስ ለሚገባይ ሰምቼ ነበር። ጌታን ሳትቀበል በፊት ነው አገልግሎት የጀመርከውና ይሄ ዘመን ነው ማለት ነው ያገልግሎት ዘመን ይሄ ዘመን ነው። ጥርት አርገን አላወቅም ግን የገባን ነገር መጽሐፍ ቅዱስ የሚገልጥልን ይላል እንጓዝ ነው። እንግዲህ መጽሐፍ ቅዱስ ገልጦ ተራራው ላይ ሳይደርስ ልክ እንደ ጴጥሮስን ወስዶ ተራራ ላይ አወጣቸው። መጨረሻ ሰማያትን ከፍቶ እግዚአብሔር ልጁ በታላቅ ብርሃን ተለወጠባቸው። ሙሴና ኤልያስን አዩ። በዚህ ድንኳን እንስራሉት የሱ አላማ አዛ ማስቀረት አይደለም በሱ ደስ የሚለው ልጄ እርሱ ነውና እሱ ክርስቶስን አሳያቸው። ክርስቶስን በሙላት ስታቂ ነው እግዚአብሔር ኦብጀክቲቭ የእግዚአብሔር ልብ ጋር ደረሰ የእግዚአብሔር እጅ ጋር ደረሰ የእግዚአብሔር ልቡ ጋር ደረሰ የሚባለው ክርስቶስ ጋር ስትደርሽ ነውና ክርስቶስ ጋር አደረሰን። ጌታን አወቅን ጌታን ተቀበለው የሚለውን ቃል በኦርቶዶክስ ተርም ልንረዳው ስለማንችል ብዙ አንጠቀምበት። አሁንም ሰው አቅልሎ ስለሚያው አንዳንዶቹ ይቀልዳሉ እህል ነው ወይ መቀበለው እቃ ነው ወይ መቀበለው። ግን መጽሐፍ ቅዱስ ላይ አለ አንደኛ ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 እስከ 12 ያለው ሙሉን ብታነቢው ስለ ክርስቶስ ባህሪ ክርስቶስ ማን ነው? በመጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃሉም ራሱ እግዚአብሔር ነበረ ካለ በኋላ ቃል ጸጋንና እውነትን ተሞልቶ በእኛ እንዳደረ ህግ በሙሴ እንደመጣ ጸጋና እውነት ግን በክርስቶስ እንደመጣ ይናገርና ይሄ ቃል በስጋ የተገለጠው አምላክ የእግዚአብሔር ልጅ ወልድ ኢየሱስ ክርስቶስ
ላመኑት ለተቀበሉት የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው። አይሽ የእግዚአብሔር ልጅ ስትሆኚ ነው የስልጣን ምኖርሽ መብት ምኖር የዘላለም ህይወት አለሽ የእግዚአብሔር ቤተሰብ ነሽ ሙሉ ለሙሉ የእግዚአብሔር ምሕረት ታገኛለሽ አሜን ሙሉ ለሙሉ ያጣት ስሬት ይገኛል ሙሉ ለሙሉ የመንፈስ ቅዱስ ማደሪያ ትሆናለሽ ምክንያቱም ኃጢአት በሙሉ በክርስቶስ ደም ብቻ ነው የሚነጽ ሰው ሊሰራው ያልቻለውን ስራ ነው በመስቀል ላይ ክርስቶስ የሰራው እና አብርሃም ያን መስራት አይችል እና ዳዊት ከዛ በፊት የነበሩት ታላላቅ አባቶች ይሄን መስራት አይችሉም እነሱም ከስጋና ከደም ስለተወለዱ ኃጢአት ይከሳቸዋል መጽሐፍ ቅዱስ ይላል ሮሜ ምዕራፍ 3 እኮ አንድስ እንኳን ጻድቅ የለም ብሎ እግዚአብሔር ሁሉን ዘጋው ካለሽ በብሉይ ኪዳን ያሉትንም በአዲስ ኪዳን ያሉትንም ነው in essence ደም ሳይፈስ ስርየት የለም ማንንም ይሄን ኮምፕሮማይዝ ማድረግ አይችልም መጽሐፍ ቅዱስ ላይ ተጻፈቃል በጽድቃል ኖሩም ወይ በጽድቅ ነው የኖሩት ግን ለእግዚአብሔር መንግስት ከእግዚአብሔር ጋር ለመታረቅ የሚያስችል ጽድቅ ማንንም ሰው የለም ማንንም ከአዳም ከተወለደች ማንንም በብሉይ ኪዳን ያገለገሉ አባቶች እንኳን ያለ ክርስቶስ ደም ብቃት የላቸው ስለዚህ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ለተቀበሉት ሲል ያን ቃላት አነበብን ጌታ ሆይ ለኔም ሁነተኛ አዳኘነ ካንተ በቀር ሌላ አዳኝ የለኝም ብዬ ተቀበልኩት አመኘን አመንኩት አሜን እንደዛ ብዬ ዳንኩ በዛው አገልግሎቴን ቀጠለ ወደዛ አገልግሎት ስትጋ ምታገለግለው ወንጌልን በመስበክ ነበር ወይስ እንዴት ነበር እንግዲህ ይሄንን ህዝብ ለማዳን ያመጣ የመጀመሪያው ልጅ ትንንሽ ተቃውሞዎች ናቸው ለምሳሌ ለገምቦ ጠላ ሞልቶ አሁን ለምሳሌ ጽዋ ማበርም ይባላል ጽዋ አለ የገብርኤል የሚካኤል የሩፋኤል የተለያየ ጽዋ ማበራት አለ by the way ጽዋ ማበሩ በራሱ ኃጢአት የለው እንደውም በጣም ጥቅም አለ አሁን በፕሮቴስታንቱ ዓለም ያላወቀው ፕሮቴስታንቱ ዓለም መማር ያለበት ጉዳይ አለ ጽዋ አይደለም ትግሉ ጽዋው ዓላማ አለው በዛን ጊዜ አባቶች ያንን ጽዋ ህብረት የፈጠሩበት ዓላማ አላቸው ከእስልምና ከግሪክ ከጣዖት አምልኮ ከተለያዩ ክርስትና ላይ ለነበረው ወረራ የሃይማኖት ወረራዎች ህዝቡን ለመጠበቅ የህዝቡን የመንፈስ አንድነት የህዝቡን እርስ በርስ ማህበራዊ ነገር ክርስቲያኑ ተያይዞ ተጠባብቆ ተደጋግፎ ተረዳድቶ ተመካክሮ ክርስትናውን ጠብቆ እንዲሄድ የጽዋ ህብረት ያስፈልግ ነበር። አጀማመሩ ጥንስሱ ንጹህ ነው ቅዱስ ነው ትክክልም ነው ግን እዛ ውስጥ በኋላ ለገምቦ መስገድ ስዕል ስሎ ለያንን ስዕል ማምለክ ማንኛውንም የጽዋውን ስም ሰጥቶ ስዕል ይሳላል የገብርኤል ስዕል ነው ተብሎ ሰው ነው የሚሰለው ሰው ነው የሚቀባው በደም በቀለም የተቀባ ነው በመጀመሪያም ለፍጡር ያምልኮ ስግደት ክልክል ነው በመጽሐፍ ቅዱስ ዘጸአት ምዕራፍ 20 ላይ እግዚአብሔር ከደነገጋቸው አብይ ትዛዞች ድንጋጌዎች ማስጠንቀቂያዎችና መመሪያዎች በፍጹም ከእግዚአብሔር ባህሪ ውጪ አምልኮተ ስግደት ለፍጡር ክልክል ነው በዛ መልክ አይሰጥ አይክልክል ዮሐንስ ራእይ ላይ እኮ ወደ ምዕራፍ 22 እና ምዕራፍ 19 ሁለት ቦታ ላይ ለኔ እንዳትሰግድ ተጠንቀቃል ዮሐንስ አይሁዳዊ ነው ለእግዚአብሔር ብቻ መሰገድ እንዳለበት ያውቃል ግን ያ እንኳን መልአኩ አልተቀበለው ላንዱ ለእግዚአብሔር ስገድ እኔም እንዳንተ የክርስቶስ ባሪያ ነኝ ከክርስቶስ ጋር መዳን ከመወርሶት አብሬ ባሪያ ነኝ የክርስቶስ ባሪያ ነኝ ለእግዚአብሔር አድርገው ይሄን ስግደት እግዚአብሔር ይክበርበት አሜን መልአክ ታሁን ሄደሽ እውነተኛው ቅዱስ መልአክ በምን እንለየዋለን ብንል እግዚአብሔርን በማክበሩ ነው ወደሱ ብትሄጂ ወደ እግዚአብሔር ነው የሚመራሽ ትክክለኛ የመላእክት ባህሪ ዮሐንስን ሐዋርያ ነው ለእግዚአብሔር ብቻ ስግደት ተጠንቀቃል ስለደገመው ነው ድጋሜ ስለደገመው አሃ አሁን አለፍካል ተጠንቀቅ ምን ልልሽ ነው የመከባበር እጅ መንሳት ሁኔታ አለ ግን እኮ እጅ መንሳሽ ሳይሽ ነው በመንፈሳዊ ዓለም ዝም ብዬ ያላየሁትን መንፈስ መስገድ ከጀመርኩ ሳላቀው አምልኮት ነው ያ እጅ መንሳት አይደለም አክብሮት አይደለም ምክንያቱም በሁሉ ቦታ የሚገኝ
ብቻውን መንፈስ ሆኖ ለዘላለም በልዕልና በመልአት የሚኖር እግዚአብሔር ብቻ ነው። መልአክት የመልአት ይላል የመለኮት መልአት ያለው ፈጣሪ አብ ወልድ መንፈስ ቅዱስ ብቻ። አሜን። ስለዚህ እሱን ነው የትም ቦታ የትም ስፍራ ያለ መከልከል ምትሰግድል። ምክንያቱም በሁሉም ስፍራ ይገኛል ምሉእ ነዋ ሁሉም በሁሉ ገስቷል። መልአክት ግን ውስንነት አላቸው ፍጡራን ናቸው። ስለዚህ እዚህ ጋር መስግደው ስግደት መልአክ ሳይመጣ ሳላየው ባዳም ልኮ ነው ማለት እና እነ አይነት ነገሮች ማስተማር ጀመረ። ጽዋ ማህበር ይዘን የገብርኤል ጽዋ ማህበር አለን የሚካኤል ጽዋ ማህበር ብለን ነበርን የማርያም ጽዋ ማህበር ነበርን። ችግር የለም እሱ ስሙን በፈለክሽ መሰየም ትቻለ ችግር የለው። አሁንስ የተለያየ ዲኖሚኔሽን ስምን ሰጠው የለም ችግር የለውም። እሱ አስተምህሮ ነው መንፈሱና ይዘቱን ነው መቀየር የነበረ ሶ ህብረቱን መንካት አልፈልግ ጽዋው ያስፈልጋል ህብረቱ በዛው ውስጥ ወንጌል መስተማር ጀመረ። ለስዕላት ስገዱ ለምን እንደው በጠጅ ጠጥቶ ሰው የሚሰክረው በጽዋ ግዚያ ለምን እንሰክራ? ምክንያቱም አብዛኛው ይጠጣና ይሰክራል ጫጫታ ነው። አሁን የጽዋ ማህበርጅ ግብስቲ እንደው አንድ ቀን ድግርጥሎሽ የደሽ ጽዋ ማህበራቸው ጋር ተገኝ ሁሉም መጠጥ ይዙ ያውራል ይጫጫል አንዳንዱ አቅሉንም ይስቷል ስካር ውስጥም ገብቷል። ከዛ ጥል አለ ሐሜት አለ ተጣላ ግሩፕ ማአት አለ የጽዋውን ዓላማ አጥቷል። በጽዋው ምንድን ነበር መሆን የነበረበት? ቃለ እግዚአብሔር ሊነገር የክርስቶስ ትምህርት ለመማር የተጣላ ለማስታረቅ የደከመን ለማበረታታት የታረዘ ለማልበስ የታመመ ለመጠየቅ ነው ጽዋው። ኦብጀክቲቭን ስቷል ብለን ማስተማር ጀመረ። አሁን ደግሞ ቻሌንጅ መጣ። ምክንያቱም ካህናት አሃ ውሃ ብቻ ካረጋችሁት እናንተ መናፍቃናችሁ አሉ። ከመጀመሪያው ውሃ ብቻ መጠጣት መናፍቅ ያረጋል? ይሄ መታወር ይመስለኛል ስህተት ነው ግድፈት ነው። እንደውም ይሄ ነው መናፍቅነት። አዎ ይወጥሻል ተቃወመን ስካርን ተቃወም ስካር የሚመጣው እኮ ከመጠጣት ነው ከጥቂቱም ከጥቂቱም ይሁን ከብዙ ብቻ ቀዳዳው አዛን የምትጀምረው ያንን መቃወም። ውሃ ብቻ አረግን ውሃንም እንጠጣ ወይ ሻይ ወይ ቆሎ እና ዳቦ በልተን ጸልየን ከዛ ቀጥሎ እንግዲህ ማን ስልጣን ሰጣችሁ የምትባርኩት ዳቦውን የምትጸልዩት ተባለ እንዴ? ማንም ሰው እኮ ወደ ፈጣሪው ለመጸለይ ወደ ፈጣሪው የመማለድ የመለመን እግዚአብሔርን ማመስገናል እሱ ማጣላን እናንተ ስልጣን አላችሁ እናንተ ቡራኬውን አምጡ ትምርቱንም አስተማር ከቻላችሁ አስተምሩን ካልቻላችሁ ግን እናስተምርን። ፕሮግራማችንን ስትከታተሉ ቆያችሁ ገነቻችን እግዚአብሔር ጅጋር ጎይ ይባርካችሁ። በሚቀጥለው ሳምንት ደግሞ የዚህን መስክርነት ተከታዩን ክፍል ይዘንላችሁን ቀርባለን። ይሄንን የመዳንቃን ቴሌቪዥን ፕሮግራም በገንዘባችንም በጸሎታችንም እንደግፋለን የምትሉ ወገኖቻችን ሁሉ እግዚአብሔር እንደመራችሁ ይሄ አገልግሎት እንዲቀጥል እንድትረዱና እንድትደግፉ በእግዚአብሔር ፍቅር እንጠይቃችኋለን። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እስከምንገናኝ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ከረሙ።